ትልቁ የኢትዮጵያ ካንሰር ነቀርሳ እንዳናድግ እንዳንለወጥ እንዳንሻሻል ያደረገን ያለው ከሰፈራችን የዘለለ ነገር ማሰብ አለመቻል ከሰፈራችን የዘለለ ነገር አለማሰብ እየገደለን ያለው ማንንም በሰፈሩ አስቦ ኢትዮጵያ ማሸነፍ አይችልም። ተመልካቾቻችን ቀደም ሲል የተከታተላችሁት የኢፌድሪ ህዝብ ተወካዮች ምክር ቤት 11ኛ መደበኛ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ በ10 አመቱ የመሪ ልማት እቅድ ላይ እንዲሁም ደግሞ በሀገራዊ ወቅታዊ ጉዳዮች ላይ ትኩረት አድርገው ከሰጡት ማብራሪያ የተወሰደ ነበር። ጤና ይስጥልን እንዴት ላችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱ ዜናዎች ጋር ሮዛም ኮን ነኝ። በአብዛኛው በህዝብ ተወካዮች ምክር ቤት በሰጡት ጠቅላይ ሚኒስትሩ በሰጡት ማብራሪያ ላይ ትኩረቱን ያደረጉ ዘገባዎች ናቸው ወደ እናንተ የሚሻገሩት። አብራችሁን ሁኑ። ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ኢኮኖሚ ላይ ዋነኛ ፈተና የሆነውን የኑሮ ውድነት ችግር ለመፍታት መንግስት ትኩረት ሰጥቶ እየሰራ መሆኑን ገለጹ። ጠቅላይ ሚኒስትሩ ችግሩን ለመፍታት ከፍተኛ የቁጥጥር ስራና የምርት አቅርቦትን ማሳደግ ላይም እየተሰራ ስለመሆኑ አንስተዋል። አባዲውኛ ዝርዝሩን ይዟል። የህዝብ ተወካዮች ምክር ቤት 11ኛ መደበኛ ስብሰባውን ሲያካሂድ የተለያዩ ኢኮኖሚያዊ ጉዳዮች ተነስተውበታል። የወጭና ገቢ ንግድ፣ የዕዳ ጫና፣ የገቢ መሰብሰብ አቅምና ሌሎች ጉዳዮች ተነስተው ጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያ ሰጥተውበታል። ከነዚህ ጉዳዮች ባሻገርም ከህዝብ ተወካዮች ምክር ቤት አባላት የዋጋ ግሽበት እያስከተለ ያለውን ችግርና መንግስት ችግሩን ለመፍታት ምን እየሰራ እንደሆነ ተጠይቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ኢኮኖሚ ላይ ተጨባጭ ለውጦች እየተመዘገቡ ቢሆንም የዋጋ ግሽበት ግን አንዱና ዋነኛው ፈተና መሆኑን ገልጸዋል። የማክሮ ቲሙ ከቅርብ ጊዜ ወዲህ ዋና መነጋገሪያው እና ለናልፎ ያልቻልነው አንዱ ችግር ብለን የወሰድነው የዋጋ ግሽበት ነው። በየቦታው አርቲፊሻል የሆነ እጥረት የሚፈጥሩ ነጋዴዎች አሉ። አጠቃላይ ነጋዴዎች ከነሱ ደግሞ መለስ ሲል ሆም ብለው የኢኮኖሚ አሻጥር ደግሞ የሚሰሩ አሉ። ለማትረፍ ብቻ ሳይሆን አጠቃላይ መረጋጋቱን ለማወቅ አሁን ካለው ሁኔታም ጋር ተያይዞ ያው አብዛኛው ንግድ ላይ ያለው ኃይል ስለሚታወቅ እነዚህ ኃይሎች በተደራጀ መንገድ የኢኮኖሚ አሻጥር ይሰራሉ። አንዳንዱ ደግሞ ላትረፍ ብሎ አጠቃላይ ሀገራዊ ጉዳት ያመጣል። የምርት እጥረቱም የራሱ የሆነ ውስንነት አለበት። የዓለም አቀፍ አጠቃላይ ሁኔታውም ጫና ፈጥሯል። ከዚህ አንጻር መንግስት ምን እያደረገ ነው? ምን እያሰበ ነው? የሚለው አንኳር ጥያቄ ምላሽ እንዲያገኝ መንግስት በዓለም አቀፍ ሁኔታ የሚፈጠርብንን ችግር የሚያይና የሚፈታ አንድ ራሱን የቻለ ሰብ ኮሚቴ በማክሮ ውስጥ አቋቁሟል። ብቻውን የሚሰራ በከተማ ውስጥ ያለውን ኢኮኖሚ አሻጥር ስግብግብ ነጋዴዎች የሚያደርጉትን የሚሰራ ከሎ ኢንፎርስመንት ኤጀንሲስ ጋር የተደራጀ ራሱ የቻለ ኮሚቴ አቋቁሟል። የምርት እድገት ለማምጣትም ሰፊ ስራ የተሰራ ነው። የዋጋ ንረት በተለይ በዝቅተኛ ገቢ ህብረተሰብ ክፍል ላይ እያሳደረ ያለው ተጽዕኖ ለመቅረፍ ትኩረት ተሰጥቶ እየተሰራ ነው ብለዋል። በዚህም የግብርና ምርትና ምርታማነትን መጨመር፣ የከተማ የቤት ክራይ ጫናን መቀነስ፣ በንግድ ሰንሰለት ውስጥ ያሉ ብልሹ አሰራሮችን መቅረፍ ትኩረት ተሰጥቷቸው እየተሰሩ መሆናቸውን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት። ዋናው ችግር 80% የኢትዮጵያን አነስተኛ ገቢ ያላቸው ሰዎች እያጨናነቀ ያለው ችግር አጠቃላይ ኢንፍሌሽን ቢሆንም ዋና ዋናዎቹ 3 ጉዳዮች ናቸው። አንደኛው ምግብ ነክ ወጪ ነው። ምግብ ነክ ወጪ ከ54 እስከ 60% አነስተኛ ኢንካም ያላቸውን ሰዎች ገቢያቸው ይወስድባቸዋል። ይለያያል እንደ ገቢያችን እንደ ኑሯችን። ነገር ግን በአቨሬጅ ሲወሰድ ዝቅተኛ ገቢ ያላቸው ሰዎች ከ54% በላይ ወጪ የሚያወጡት ለምግብ ነው። ሁለተኛው አደገኛ ወጪ በተለይ ከተሞች ውስጥ ቤት ክራይ ነው። ከ16 እስከ 20% ገደማ ቫሪ ያደርጋል። ኢን አቨሬጅ አነስተኛ ገቢ ያላቸው ሰዎች ለቤት ክራይ ያወጣሉ። ቤት ክራይንና ቀለብን ብቻ ስንደምር 80% ገባ ማለት ነው። አልባሳት ከ5 እስከ 6% ይወስዳሉ። 5 እንኳን ብንላቸው 3ቱ 85% ናቸው። ምግብ ላይ ያለውን ችግር ብንፈታ 60%ን ጫና እንፈታለን። ከኮሮና ጋር ተያይዞ መሬት ጦም ማደር የለበትም ብለን ተጨማሪ በ100 ሺህ ሄክታር ታርሶ የማያውቁ ቦታዎች ጨምረናል።
የበጋ ስንዴ 300 ሺህ ሄክታር ማረስ አለብን ብለን የመጀመሪያውን 180 ሺህ አካባቢ አሁን እየሰበሰብን ነው። ከ170 ሺህ በላይ አሁን ተዘጋጅቷል ለሁለተኛ ዙር ሊዘራበት ከክረምት በፊት። ሁላችሁም እንደምታውቁት አዲስ አበባ ላይ ሸገር ዳቦ ብለን ከፕራይቬት ሴክተር ጋር በመተባበር የሸገር ዳቦ ስራ ጀምሮ መጠነኛ ዋጋ ቅናሽ ለማድረግና አቅርቦት ለማሻል ሙከራ ተደርጓል። በቂ አይደለም። ሁለተኛው ዳቦ ፋብሪካ ከዚህ ቀደም ያነሳሁላችሁ አሁን ማሽን በመገጣጠም ላይ ነው ያለው። በቀጣይ ጥቂት ወራት ውስጥ ሁለተኛ ዳቦ ፋብሪካ ይኖረናል። ምን ማለት ነው? ስንዴውን ከገጠር ማምጣት ከቻል ዳቦ ከሰራን ቢያንስ የዋጋ ግሽበትን ለመቋጠር ስግብግብ ነጋዴዎች ላይ የተቀናጀ የቁጥጥር ስራ እየተሰራ መሆኑን ነው ጠቅላይ ሚኒስትሩ የገለጹት። ከስግብግብ ነጋዴዎች ጋር በተያያዘ ብዙ ዳታ ላቀርብላችሁ እችላለሁ። በብዙ ከተሞች በድሬዳዋ በአዲስ አበባ በሌሎች ከተሞች በሺ የሚቆጠሩ በቅርቡም ጎንደር ሰምታችኋል በሺ የሚቆጠር ነጋዴ ቁጥጥር የተደረገበት ነው። እርምጃ እየተወሰደባቸው ይገኛል። ይህ ተጠናክሮ የሚቀጥል ይሆናል። የዋጋ ግሽበቱን በተቀናጀ መንገድ ሰርተን እየተሰቃዩ ያሉ የደሃውን አነስተኛ ገቢ ያላቸው ህብረተሰቦች ትንሽ ጫናውን ብንጋራቸው ብንሸከምላቸው አጠቃላይ ኢኮኖሚው ግን ተስፋ የሚሰጥ ነው። በከፍተኛ ደረጃ ውጤት እየታየበት ያለ ኢኮኖሚ ነው። የዋጋ ግሽበት ላይ መረባረብ ይፈልጋል። የርብርብ ሴንተራችን እሱ ነው። የኢትዮጵያ ጥቅል ሀገራዊ ምርት አበረታች ለውጥ ማሳየቱንና የወጪ ንግድ እድገቱን ባለፉት 6 ወራት የ21% እድገት ማሳየቱ ተገለጸ። በኢፌዴሪ ህዝብ ተወካዮች ምክር ቤት 11ኛ መደበኛ ስብሰባ ላይ የሀገሪቱ ገቢ የመሰብሰብ አቅምም ውጤታማ እየሆነ መምጣቱ ተነግሯል። አስማረ ብርሃኑ ዝርዝሩን ይዟል። የኢፌዴሪ ህዝብ ተወካዮች ምክር ቤት ባካሄደው 11ኛ መደበኛ ስብሰባው የምክር ቤቱ አባላት ኮሮና ባለም አቀፍ ደረጃ እያሳደረ ያለው ኢኮኖሚያዊ ጫና በሀገሪቱ ኢኮኖሚ ላይ የከፋ ጉዳት እንዳያደርስ ምን እየተሰራ ነው? የጥቅል ሀገራዊ ምርት እድገትና የወጪ ንግድ ውጤታማነትስ ምን ይመስላል? የሚሉ ጥያቄዎችን አንስተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በመላሻቸው ጥቅል ሀገራዊ ምርቱ ከነ ችግሮቹም አበረታች ለውጥ እንዳለውና የወጪ ንግዱም ባለፉት 6 ወራት ብቻ የ21% እድገት ማሳየቱን ገልጸዋል። ከዓለም በተለየ መንገድ ኮሮናን ማኔጅ ማድረግ ስለሞከር አሁን የመጣው እንዝላልነትና ቁጥር የማደግ እንደተጠበቀ ሆኖ አምና ግን በጣም ሰክሰስፉል በሆነ መንገድ በኮሮናም መከላከል ዙሪያ ይሁን ኢኮኖሚ ላይም ውጤታማ ከነበሩ ሀገራት አንዷ ኢትዮጵያ ነች። ይህ እድገት ጥቅል እድገት ብቻ ሳይሆን በነፍስ ወከፍ ገቢ ላይ ለመጀመሪያ ጊዜ ከ1,000 ዶላር በላይ ጂዲፒያችን ለመጀመሪያ ጊዜ ከ100 ቢሊየን በላይ የተመዘገበበት ነው። ምን ማለት ነው? 1,000 ዶላር የሚባለው እኛ ዳቦ መግዣትን ኑሮ ውድነት እያለ ጂዲፒ 100 ቢሊዮን የሚባለው ምን ማለት ነው የሚል ጥያቄ ዜጎች ሊያነሱ ይችላሉ። ቢያነሱም ተገቢ ነው። ነገር ግን የነፍስ ወከፍ ገቢና የጂዲፒ እድገት በሃውስሆልድ ሌቨል በየግለሰቡ ያለው ጫና ጋር በአጭር ጊዜ የሚናበብ አይደለም። ለምሳሌ ህንድን ብንወስድ ባለፉት 4-5-6 ዓመታት ጂዲፒዋ እያደገ ኢኮኖሚዋ እያደገ ነው ይባል እንጂ ማንም ህንድ የሄደ ሰው በአይኑ ይህም ማየት አይችልም። ከፍተኛ ደህንነት፣ ከፍተኛ የኑሮ ችግር የሚታይበት ከተሞች ህንድ ይበዛሉ። ቻይና ላለፉት 20 ዓመታት ብንወስድ እድገት አለ እየተባለ በሚሊዮን የሚቆጠሩ በደህንነት ውስጥ የሚኖሩ ሰዎች እና ችግር ያለባቸው ሰዎች አሉ። እነሱን ማዕከል አድርገን ካየን እድገቱን ማየት አንችልም። ገባ ብለን ብንመለከት ኤክስፖርት ባለፈው ዓመት ለመጀመሪያ ጊዜ ፖዚቲቭ እድገት አሳይቷል ብያችኋለሁ። ዘንድሮ በዚህ 6 ወር የኤክስፖርት ውጤት ግምገማችን 21% እድገት አለው። በዚህ 6 ወር በዚህ 8 ወር ጨምራችሁ ያገኘነው የኤክስፖርት መጠን እስካሁን የኢትዮጵያ ኢኮኖሚ ባለፉት 20 ዓመታት በከፍተኛ ደረጃ ተሻሻለ በሚባልበት ጊዜ በዚህ 8 ወር ያመጣነውን ፊገር በቁጥር ደረጃ አመጣው። የሀገሪቱን የገቢ መሰብሰብ አቅም ለማሳደግ እየተሰራ ባለው የተጠናከረ ስራም በበጀት ዓመቱ ባለፉት 8 ወራት ብቻ 191 ቢሊዮን ብር ገቢ መገኘቱን ጠቅላይ ሚኒስትሩ አብራርተዋል። በ2010 የኢትዮጵያ አጠቃላይ ገቢ
176.9 ቢሊዮን ነበር። በ2010 ሪፖርት ያደረኩላችሁ 176 ቢሊዮን ብር አስገብተናል የሚል ነው። በአመቱ በ2011 መጠነኛ ማሻሻል አድርገን የ20 ቢሊዮን እድገት አምጥተን ገቢ ከፍ አለ ብለን 196.5 ቢሊዮን ያስገባነው በ2011። በ2010 እና 11 መካከል የ20 ቢሊዮን ዲፈረንስ አለ። በ2012 ግን ከ30 ቢሊዮን ብር በላይ ጭማሪ አምጥቶ 228.9 ቢሊዮን ብር ያስገባነው አምና። መጀመሪያ አመት 20 በሚቀጥለው 30 እድገቱም በቁጥር እንደገለጽኩት በከፍተኛ ደረጃ መሻሻል አሳይቷል። ዘንድሮ ግን በዚህ 8 ወር ብቻ ያስገባነው 191 ቢሊዮን ብር ነው። የካፒታል በጀትን ማሳደግም ሌላው ትኩረት የተሰጠው ጉዳይ መሆኑን የገለጹት ጠቅላይ ሚኒስትሩ ባለፉት አመታት የካፒታል በጀት መጠን ከፍተኛ ጭማሪ እንዲኖረው ተደርጓል ብለዋል። የ2010 ካፒታል በጀታችን 97 ቢሊዮን ብር ነበር። ይሄ 97 ቢሊዮን ብር ነው ለሁሉም ነገር የሚከፋፈለው። በዚያ ምክንያት በየቦታ ያሉ ፕሮጀክቶች በሚፈለገው ልክ ሊሄዱ አልቻሉም። በአመቱ በ2011 101 ቢሊዮን ነው የካፒታል ወጪ የነበረው፣ ጨምሯል። በአመቱ ባለፈው አመት 124 ቢሊዮን ብር ነበር። በዚህ አመት ያዝነው 160 ቢሊዮን ብር ነው። ገቢም ይያደገ የካፒታል ወጪም ይያደገ በሚሄድበት ሰዓት የምንላቸውን የቆሙ ስራዎች፣ ፕሮጀክቶች፣ የህዝብ ጥያቄ ለመመለስ ሰፋፊ እድል እናገኛለን ማለት ነው። የውጭ ዕዳ ቅነሳ ላይም ውጤታማ ስራ እየተሰራ መሆኑ የተገለጸ ሲሆን ባለፉት 3 አመታት ወደ 10% ገደማ የውጭ ዕዳ መቀነስ እንደተቻለና ሀገሪቱን መካከለኛ ብድር ወዳላቸው ሀገራት ተርታ ለማስገባት እየተሰራ መሆኑም ተገልጿል። ባለፉት 3 አመታት የኢትዮጵያን ዕዳ ጫና ለማቃለል በመንግስት የተወሰዱ እርምጃዎች ከፍተኛ ውጤት ማስመዝገባቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ለግል ዘርፉ የሚቀርበው ብድርም በ100 ቢሊዮን ብር ማደጉን ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ገልጸዋል። ጌታቸው ዋልቻ። ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ወቅታዊ የኢኮኖሚ ጉዳዮችን በስፋት ዳሰዋል። የኢትዮጵያ የዕዳ ጫናን የተመለከተውም ከነዚህ ይገኝበታል። መንግስት ባለፉት 3 አመታት ባከናወናቸው የፖሊሲ እርምጃዎች የዕዳ መጣኔው ከጥቅል ሀገራዊ ምርት ያለውን ድርሻ ከ37.6% ወደ 26.8% ማውረድ መቻሉን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። 2010 ኢትዮጵያ ከፍተኛ ብድር ጫና ያለባቸው ሀገራት ተርታ ገብታለች። ተጨማሪ ብድር መውሰድ አንችልም። ኮሜርሻል ብድር ሙሉ በሙሉ ማቆም አለብን። ሌሎችን ደግሞ ሪስትራክቸር ማድረግ አለብን። ከዓለም ሀገራት ጋር መደራደር አለብን። መክፈል ያቆምንባቸውን እዳዎች ከፍለን ማስተካከል አለብን የሚል ሰፊ ስራ ጀምረን 2010 37.6% ነበር። ከጂዲፒ አንጻር ጫናው የውጭ ዕዳ ጫናው 37.6% ነበር። ከሀገር ውስጥ ጋር ሲጨመር ከ50 በላይ ስለሆነ ነው ተጨማሪ ብድር ብትወስድ ልትከፍል አትችልም ኢትዮጵያ የሚል አቋም ወስደው አበዳሪ ሀገራት እጃቸውን ሰብሰብ ያደረጉት። በአመቱ 2011 ወደ 29.4% ዝቅ አድርገነዋል። 2012 ወደ 26.8% ዝቅ አድርገናል። የዘንድሮ አላለቀም። በሶስት አመት ውስጥ ከ37.6% ወደ 26.8% ማለት የ10% ገደማ ለውጥ አለ። አሁን በያዝነው መንገድ በከፍተኛ ዲሲፕሊን የማክሮ ቲሙ ሰፋፊ ድል ካመጣባቸው አንዱ ኤሪያ ይሄ ስለሆነ ከቀጠል በሚቀጥሉት 3 አመታት ኢትዮጵያን ከከፍተኛ ብድር ጫና ካለባቸው መካከለኛ ብድር ጫና ወዳለባቸው እናስገባታል። በፋይናንስ ዘርፍ የተከናወኑ ማሻሻያዎችም ባለፉት 3 አመታት ከፍተኛ ውጤት የተመዘገበባቸው መሆኑንም ጠቅላይ ሚኒስትሩ በማብራሪያቸው አንስተዋል። ይህም የዜጎችን የቁጠባ መጠንና ባንኮች የሚያሰባስቡትን ሀብት ማሳደግ ማስቻሉን አብራርተዋል። የኢትዮጵያን ብር ኖት በመቀየራችን ብቻ
ካሽ ትራንዛክሽን እንዲቀንስ አድርጓል ቁጠባን እንዲጨምር አድርጓል ገቢ እንዲያድግ አድርጓል ኮንትሮባንድ አሁንም ስራ ቢያስፈልገን መጠነኛ መሻሻል እንዲያመጣ አድርጓል ሁሉ ቢቀር ግን በቀላል ቋንቋ ለእናንተ የሚገባችሁን ለማስረዳት 6.2 ሚሊዮን ዜጎች አካውንት ከፍተዋል አካውንት ብቻ ግን አይደለም 98 ቢሊዮን ብር ሴቭ አድርገዋል 98 ማለት 100 ቢሊዮን ብር ተጨማሪ ሴቭ ተደርጓል ማለት ነው በ2010 ባንኮች አጠቃላይ ኢትዮጵያ ባንኮች 730 ቢሊዮን ብር ነው የሰበሰቡት በአመቱ በ2011 899 ቢሊዮን ብር ገባ አምናት አስተውሱ ኮነ ሪፖርት ሳቀርብላችሁ 1.04 ትሪሊየን ነው የገባ ነው አምና ዘንድሮ በስድስት ወር ብቻ 1.2 ትሪሊየን ገብቷል ባለፉት 3 አመታት ለግሉ ዘርፍ የሚቀርበው ብድር በ100 ቢሊዮን ብር ማደጉንም ጠቅላይ ሚኒስትር አብይ አህመድ ገልጸዋል ለግል ሴክተር 70% ያስገባ ነው አምና መንግስትን 30 አድርገን 45 የነበረው የግል 70% ገባ ዘንድሮስ በስድስት ወር ብቻ 155 ቢሊዮን ብር ብድር ተለቋል ከዚህ ውስጥ 74% የግል ነው 74% የግል ነው ሲባል በቁጥር አስተካክለን የማንናገረው በርካታ ሰዎች የሥራ ዕድል አግኝተዋል ማለት ነው ይሄንንም ቀለል ባለ ቋንቋ እናንሳው የተከበረው ምክር ቤት በህዝብ ተመርጦ አዲስ አበባ ከገባ አሁን 6ኛ አመት ይዟል አንድ አመት እድሜ ለኮሮና በመራዘሙ ማለት ነው 6 አመት ሁላችሁም እንደምታስተዋውሱት የዛሬ 6 አመት አዲስ አበባ ስትመጡ እዚህ ያልነበራችሁ ሰዎች ስትመጡ ከምሽቱ 2 ሰዓት ከምሽቱ 3 ሰዓት የቦሌ መንገድ የሜክሲኮ መንገድ ዛሬ የምታዩት መኪና መጨናነቅ ነበር ወይ ነው ጥያቄው አራት ሰዓትና 5 ሰዓት አዲስ አበባ መኪና የሚጨናነቀው ውሃ እየጠጣ አይደለም የፕራይቬት ሴክተሩ ገንዘብ በደንብ እያገኘ ስለሆነ ቀንቀን መስራት በቂ ስላልሆነ ተጨማሪ ስራ ማታ እየሰራ ነው ኢኮኖሚስት መሆን አያስፈልግም ይሄን ለመረዳት አክቲቪቲ ብቻ አይቶ የሆነ እንቅስቃሴ እንዳለ መገንዘብ ይቻላል የበጀት ጉድለትን ውጤታማ በሆነ መንገድ ለመሸፈን በተሰራው ስራም ከግምጃ ቤት ሰነድ ሽያጭ አንጻር አመርቂ ውጤት መመዝገቡን ጠቅላይ ሚኒስትር አብይ አህመድ በማብራሪያቸው ተናግረዋል ከሶስት አመታት በፊት የህዳሴ ግድብ በመጓተቱ ምክንያት ግንባታ ያከናወነ የሚገኘው ሳሊኒ ኩባንያ ያቀረበውን ክስ በድርድር ስምምነት ላይ መደረሱን ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ገልጸዋል ህዳሴ ቴክኒካሊ በዲፕሎማሲው በመናምን ያለውን ጫና ተታችሁ ከአንድ ኩባንያ ጋር ግድቡን ከሚሰራው ኩባንያ ጋር ብቻ ያለውን ፈተና ከገንዘብ አንጻር ያለውን ብቻ ላንሳላችሁ ሪፎርም ከመጣ በዚህ 3 አመት ውስጥ የአንድ ብር እዳ የለብንም ህዳሴ በሚመለከት ለሚሰራው ስራ ሁሉ ከፍተናል ከሪፎርም ቀን ጀምሮ እስከ ዛሬ ከዚያ በፊት በነበረው በመጓተቱ ምክንያት ሳሊኒ በአንድ ቢሊየን ዶላር ነከሰሰን በአርባ ምናምን ቢሊየን ብር ማለት ነው ከብዙ ንትርክ ከብዙ ጭቅጭቅ አታካች ድርድሮች በኋላ ክሱ ቀርቶ ባለፈው ሳምንት ነው በ450 ሚሊየን ዩሮ የተስማማ ነው ምን ማለት ነው ይሄ ከ20 ቢሊየን ብር በላይ ማናቀው እዳ ወደቀብን ማለት ነው እንዳንተው ነገር ህዳሴ ነው መቶም ብቻ ጉዳይ አይደለም ይሄ ጉዳይ ክሱና ንግግሩ ከተራዘመ እንደው ስራው አንድ ቀን ይሰራል እንኳን ቢባል በየአመቱ ያስቀመጥነውን ማይልስቶን አናሳካም በየአመቱ ያስቀመጥነው ማይልስቶን ደግሞ ቀጥታ ከብር ጋር ይያያዛል ቀድሚያ መንግስት የሚሰጣቸውን ፕሮጀክቶች ላይ ትኩረት በማድረግ ከዚህ ቀደም የቆሙ ፕሮጀክቶችን ማስቀጠል የተቻለበት መሆኑንም ጠቅላይ ሚኒስትሩ አንስተዋል እያንዳንዱ ፕሮጀክት ወገብ የሚያጎብጥ ነገር አለ በጣም የሚገርማችሁ ፕሮጀክቶች ተጨማሪ ገንዘብ ይፈልጋሉ መንገዶች ተጨማሪ ገንዘብ ይፈልጋሉ ክልሎች ሳይቀሩ በጀት ተጨምሮ ተጨማሪ ገንዘብ ይፈልጋሉ
ገንዘቡ ከየት እንደመጣ ግን ያላቀም መጠየቅ ብቻውን ዋጋ የለውም የምንጠይቀው የገንዘብ ምንጭና ሶርስ ያለ መሸፈን በቂ ካፒታል እንዳለው ማረጋጋት ያስፈልጋል እንግዲህ ሀገር ነው ፕራዮሪቲ ይወጣል ግብርናን ካልሰራን ንጎዳለን በተወሰነ ደረጃ ግብርናን በተወሰነ መንገድ በተወሰነ ፕሮጀክት ከፕሮጀክቶች ደግሞ ዋና ዋናዎቹን ብለን ህዳሴን ብቻ ሳይሆን ኮይሻም ቆሟል እኮ አሁን ያስጀመርነው በስኳር ታቃላችሁ እኮ ንጣና በለስ ጋር የነበረውን ነገር በጣም አንኳር አንኳር የሚባሉት ላይ ለማስጀመር ሙከራ ተደርጓልና ዋናው ህዝቡ እንዲገነዘብ የሚያስፈልገው ድንጋይኛ ጋር ተቀምጧልና ያንን ድንጋይ ልቀሙ አትበሉን ብያለሁ ከዚህ ቀደም በጣም ብዙ ለሆነ ድንጋዩ ኢኮኖሚካ ዋጭነቱን ያያየን አቅም በፈቀደ መጠን ግን የህዝባችንን ጥያቄ ለመመለስ ስራ እንሰራለን ተከታተል ላይ ነው የምትገኙ ሆደ ቢዝነስ ጉዳያችን ነው አሁን የምናልፈው የቢዝነስ